ታሪኩ እንዴት ነህ? እግዚአብሔር ይመስገን ደህና ነኝ። እንዴት ነው ዲስታጊና? ዲስታጊና አው የቀወጠ ነው እንግዲህ እነሱ ሰዎች የቀወጡት ነው። በቃ ፍቅር እየጀላቸው እንደመጣው ሲያገኙኝ ባይታገሉ ነው እንግዲህ ፍቅር የራሱን ፍቅር የገለጸ ስለሆነ በጣም ደስ ብሎኛል። የሙዚቃ ግጥሙን የጻፈልህ ማን ነው? ስለያዩ ነገሮች ሰማለሁኝና ከሙዚቃ ግጥሙ ጋር በተገናኘ ምናልባት ለዘርፉ ቀረብ ያሉ ሙያተኛ ነው የጻፉት? ግጥምና ዜማ ራሴ ነኝ ግን ሳንሱር አስደርጋለሁ። ፕሮፌሰር ገብረኝ ቶ አይተውልኛል። አናቶ አሽናፊ ጋር ነበሩና እነሱም ያው ያማከርኳቸው አጋጣሚ ስቱዲዮ ገብቼ ሲወጣ እንዴት ነው ይሄ ነገር ያለ ብዙዎችን አማክራለሁ። በጣም ብዙ ሰው በተለያዩ ምሽት ክበቦች መጫወት ጀምረሃል። የተለያዩ የሚዘጋጁ ኮንሰርቶች ላይም እንግዲህ ከወዲሁ እየተጠራህ እየሰራህም ነው የምትገኘው። አድናቆታቸውን በተለያየ መንገድ እየገለጹልን ነው የሚገኙት እና ያው አንዱ የአድናቆት መግለጫ መንገድ መጨባበጡ መተቃቀፉ አለ እና እንደው አድናቆታቸውን በሚገልጹልህ ጊዜ ኮቪድን ታስባለህ? እኔ በሰው ፍቅር እውነት በጣም ትረሰዋለን። በሽታም እንዳለ ኮቪድ እንዳለም ዛሬ በቃ ምን እንደሆነ ፍቅር ስታገኝ የምትሆነው አታውቅም። እና ሳኒታይዘር ምናምን ይዤ ተሸፋፍኛ ነው ዞሮ። እንዲሁም ያው አሁን ፎቶ ምናምን ያሉ በቃ እነሱ የራሳቸውን ፍቅር ነው የሚገልጹ እና ፎቶ ምናምንም ያሉ የጎትትኝ ስለሚያዘኩም አንዳንዴ ተሸፋፍኛ ለኮቪድም ለዛም ብዬ ተሸፋፍኛ ነው ዞሮ። ግን አሁን ይህንን አሁን የምንለው ፍቅር ስለገለጹ ፍቅራቸውን ስለገለጹ ፈጣሪም ይህን እውነት ነገር ይዤ ስለመጣው እውነት ነገር እነሱም ፍቅር ስለሰሙና እንደ አጋልጣቸው አይስጣ ብዬ ነው በውስጥ ዝም ቤት መጥቼም የሚጸልየው ማለት ነው። ለምን እነዚህ ሰዎች ክፋት አይደለም አሁን ላይ ፈጣሪ ክፋትን ነው የጠላው እንጂ ፍቅርን አልጠላም። እውነት የእውነት ፍቅራቸውን ከውስጣቸው የገለጹ ከሆነ እግዚአብሔር ከዚህ በሽታ ጠብቃቸው፣ እኔንም ጠብቀኝ፣ እነሱንም ጠብቃቸው። ፍቅር አንተ ተፋጠሩ ያልከውን ፍቅር ስለነገልጹ እባክ እያልኩ ነው የለመንኩ ነው የሚወጣውና ከቤትም ሲወጣ አንድ እንደ ምንችም ቢያንስ በትንሹ 20 ወይ 30 ፎቶ በትንሹ ሳልነሳ አልገባም። ነገር ግን ጥንቃቄው መዘንጋት የለበትም። በተወሰነ መልኩ ቢሆን ፍቅሩንም አድናቆቱንም ሰው ሲገልጽ ያንንም እያስተዋለ ቢሆን ለማለትም ያክል ነው። አንተም እንዳልከው ማለት ነው። ዲጂታጊና በጣም ተወዷል ታሪኩ። ከዚህ በኋላም ሌሎች ስኬቶችን እንመኝልሃለን። ዲጂታጊናን የተጫወትክበት ልብስ ብዙ መድረኮች ላይ እሱን እየለበስክ ነው የምትጫወተው። ስንት ልብስ አለህ ለእሱ ዘፈን ብቻ የተዘጋጀ? አንድ 3 አይነት አለኝ። እየቀያየርክ ነው የምትጫወተው? ተመሳሳይ ሆኖ ማለት ነው? ተመሳሳይ ሆኖ አለባበሱ የሀገር ሽማግሌዎች ረጅሙ የሀገር ሽማግሌዎች ነው የምለብሱት። አጭር ቁምጣ ጋር ቀጥ ከሆነ ወጣቶች ናቸው ሱፍ እንደሚባል የተሰፋ እንዳለ። አሁን አዲስ ስራ እየሰራህ ነው? ያው ብያለሁ። ስለ ሙዚቃው ጥቂት እንድናወራ ስላደረክን እናመሰግናለን። ይኸው እኛ ሙዚቃውን እንጋብዛለን። ታሪኩ መልካም ጊዜ። እሺ ለሁላችን። እሺ Stagging again.